መድኃኒነ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 1 ቁጥር 18 እስከ ፍጻሜ ምዕራፍ ያለው ነው። የጌታችን የኢየሱስ ክርስቶስ ልደት እንዲህ ነው። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጽንሳ ተገኘች። እጮኛዋ ዮሴፍ ግን ጻድቅ ነበርና ሊገዛት አልወደደም፣ ዝም ብሎ ሊተዋት አሰበ እንጂ። እርሱ ይህን ሲያስብ የእግዚአብሔር መልአክ በሕልም ታየው፣ እንዲህም ሲል የዳዊት ልጅ ዮሴፍ ሆይ ከእርሷ የሚወለደው በመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልዳለች፣ ስሙም ኢየሱስ ትለዋለች፤ ሕዝቡን ከኃጢአታቸው ያድናቸዋልና። ይህ ሁሉ የሆነ ከእግዚአብሔር ዘንድ በነቢይ የተነገረው ይፈጸም ዘንድ ነው። እንዲህ ሲል እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙም አማኑኤል ይባላል፤ ትርጓሜውም እግዚአብሔር ከእኛ ጋር ነው ማለት ነው። ዮሴፍም ከእንቅልፉ ተነስቶ የእግዚአብሔር መልአክ እንዳዘዘው አደረገ፤ እጮኛዋንም ማርያምን ወሰዳት። የበኩር ልጇንም እስከወለደች ስሙንም ኢየሱስ ብለው እስኪጠሩት ድረስ አላወቃትም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ። Oh.
Ah.
Oh,
Thank you.
Yeah.